ሰላም ሰላም አብሻሽ ዲናቹ ባቢኒ የናንተ እንዴት አላችሁ? እንዴት ቆያችሁ? ዛሬም ተመልሰናል back again ሁላችሁም ሰላም ዶናችሁ ተስፋ አድርጋለሁ። እንደተለመደችው እንግዲህ ቀለል ያለች 7779276037 ላይክ አንዳችንም እንዳቀርስ ሃያዩ ላይክ ሚያረጉ እህ ዛሬም እንግዲህ እንደተለመደው የኢንተርኔቱ መንደር ደብለቅ ደብለቅ ለክ ብሏል። ሁሌም አዲስ ነገር እንዳለ ነው። ዋንትያ አግብታለች ሚባልም ነገር አለ። እንዴት ሃው እኛ ሳናቅ ከህዝቡ ተደብቁ አሷ አዲ ዲ ጀለስ ምን ያህል ተህሎ በልቶ ነው ነገሮች እንደወረደ የምትቀበሉ ጓደኛችሁ? ጸጉርሽ ነው? አይ የመንግስት ጸጉር ነው፣ የብልጽግና ብልጽግና ሰጥቶኝ ነው። ጸጉርሽ ነው እንደዚህ አይነት ዊግ አለ? ሀፍ ጥቁር ሀፍ እንደዚህ የሚባል ጸጉር ዊግ አለ? የለምሮሚሽ ነው ጸጉርሽ ነሽ ብለሽ የምትጠይቂ ልክስክስ ለምደሻል። ይሄንን የቻይና እና የምናምን ዊግ ላያችሁ ላይ ቀጥሎ አንድ ቀን እሳት ቢለኮስ እኮ ሴቶች ተያይዛችሁ ነው የምትቃጠሉት። የላስቲክ ጸጉር አድርጋችሁ ላያችሁ ላይ ለቅሶ ቤት ገብታችሁ እኮ አልቅሳችሁ ሳትጨርሱ አንድ ቅንድባችሁ ረግፎ ቅንድብሽ መሬት ላይ የምትፈልግ አበሻ ነሽ። ቅንድብሽ ፌክ፣ ምንሽ ፌክ፣ ቂጥሽ ፌክ። ስፖንጅ በላችሁ ላይ ሙቀት እኮ በዚህ ሰዓት ሙቀትበሹን ውስጥ አፍነሽ ነው የምትሞቹ። ስፖንጅ ጡት ሚያዳ ስፖንጅ ቂጥ ስፖንጅ ምናምን ወጥራችሁ ላያችሁ ላይ ማለት ነው። ሞጣ የሚባል ተንከሲስ ሮሚ ማለት ግን ከሁሉም ማህበረሰብ ጋር የጣለች ግለሰብ ማለት ጎጃሚ። አንቺ ከስቀል ላይ አልፈልግሽም ብያት ከምሽቱ 7 ሰዓት ምንም በማላውቀው ጉዳይ እሷ ቤት ሲሄድ ጎጃሚ አንቺ ጠይቃ አልፈልግም ብለሃት በሳምንቱ ስለ እሷ ማሰብ ስትጀምር በዚህ አይነት ሁኔታ ምን ማድረግ ይቻላል? የእውነት ተመልካቾቻችን፣ እንግዲህ ይሄ ቡና የአጋጣሚ ከላምበረት አካባቢ የተገዛ ቡና ነው። ይሄ ቡና ስታወት እንደዚህ ያማረ ቡና በቆንጆ በቃ የታጠበ ቡና ነው የሚመስለው እንደዚህ። ነገር ግን ውስጡ ላይ ሌላ ታምር ነው ያለው። ላምበረት አካባቢ ነው ይሄ የተፈጠረው። ቡና ውስጥ ደግሞ ምን ሊያስገቡ ወደ ክፍለ ሀገር ወጣ እያል ነበረ እና ይሄን ቡና በ300 ብር ገዛል። ከታክሰረው እንደሆነ እነዚያው በቃ በመናኸሪያው ዙሪያ ባሉ ቡና መሸጫዎች ለየት 11 ሰዓት ላይ አካባቢ ነበረ እና ይሄ ቡና ስታዩት በጣም መልካም ነው፣ ምርጥ ነገር ነው። ከዛ አጋጣሚ ያው ቤተሰብ ጋር ከገባ በኋላ ሲፈታ ውስጡ ሌላ ነው። እንግዲህ እንደምታዩት መልኩ ይሄ ልፈታው ነው። ይሄ ፍታው እስኪ አሁን ሲፈታ ውስጡ ሌላ ነው። የሚገርመው የሌለው ተአምር የለም። ከአይጣር ጀምሮ የተለያዩ ፍራፍሬዎች ጥቁር በጣም የቆሸሸ ቡና እና እሩ ቡና የለውም። ዙሪያውን እንደዚህ እንዳስቀመጡት በጣም የሚገርም ነው። እንግዲህ እዩት። ረበስማ እንግዲህ ቅድም ያለች ቡና ሌላ፣ አሁን ይሄ ቡና ሌላ። ሙሉ ሙሉ ቆሻሻ ቡና ሙሉ አንድ በቃ ምንም ነገር የለውም። እንግዲህ እንደዚህ አይነት ደረጃ ደርሰናል። እንግዲህ ሀገራችን ምን ያክል ችግር ሲታይ እንግዲህ ማብራት ሄዷል። እንደምንም እንደሚሆን ነገሩ ሰቸዌሽኑ እናስተካክላለን። ሰቸዌሽን ላይ ሲሆን ፍራፍሬው ላካሉ እኮ በ300 ብር የት ይገኛል ማለት። ማብራት ሄዷል። ሽንኩርት ቤታ ትንሽ ውሃ ከአየር ተቀብዬ ልምጣ ብሎ እንቀጥላለን። እንዲህ ሄዱ፣ እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንደዚህ ኮንታ ሄድ
ሴቶች ሰምታችኋል። ኮንታም ትገቡት ሁልጊዜ በዛ ስለምት አቅጣጫችሁ አስተካክሉ። ያላ ሙዲ ልጅ ከቤት ቤት ይዞ ሲወጣ ወይኔ ዛሬ ወይኔ አባዬ ምን ሆነ? ና ግባ ና ና። እንዴ ምንድን ነው አንተ? የማንን ስም ለማስጠፋ ነው እንደዚህ የምታደርገው ልጅ? የማንን ስም ልታስጠፋ ነው? እንዴ ምን አድርጌ ነው? ምን አደረግኩ? ለምንድን ነው ቪኤት ይዘመጡ? ይዘሉባ ብዬ አንድ ያስቀመጡ ዝቅ ብዬ ልኑር ብዬ ነው አባዬ። እኔ ቋጣሪ ለማስፋ ነው አይደል? ኧረ እንደዛ አይደለም አባዬ። ስም በለው ትቀጣለህ። አንድ ሳምንት ነው የምትቀጣው። ስማ እሺ፣ ምንድን ነው ቅጣቱ? ከዚህ በኋላ ለአንድ ሳምንት ነው። ለሁለት ቀን በቃ፣ ለሁለት ቀን አሳዘንከኝ። ለሁለት ቀን ሙሉ ከቅቅልና ከጥብሶች አንድ ነገር እንዳበላ ፒዛ፣ በርገር አይቻልም። ሰምተሃል? ከዚህ በኋላ ሰምተሃል? ከዚህ በኋላ ከፌራሪ እና ከቡጋቲዎች አንድ መኪና ይዘውጣና፣ እሺ ምን እወቅ፣ $100 በርገር አበላለሁ። ጭካኔ ጭካኔ፣ ይህ ጭካኔ በቃ አዎ፣ ጨክናለሁ። ለምን አልጨክንም? ኧረ እንዴ ነው ጭካኔ! ለምን ስንታስጠፋ የኔን በቃ ሰምተሃል? ከዚህ እሺ፣ በቃ ለሙሪኒ ይዘህ እንዳትወጣ አወቅ። እሺ አባዬ፣ እንዲጨከንከ። እሺ በቃ ቁርስ ልብላ። እሺ ዛሬ ለዛሬ ቁርስ ብላ፣ ሂድ፣ ይዘህ ሂድ። በቃ ስንት ልውሰድሽ? $500 ሰድና በላ በቃ። እሺ ይሁና፣ ችግር የለም። እና ይሄን ሁሉ ጥፋት ሰርተህ $1,000 የ2,000 ልባላ ይሄ ነው በቃ ያለው መለየታችን። ምን ማድረግ ይቻላል? ምን ማድረግ ይቻላል? ፋዘር በቃ ልጅ እኮ አድጓል። ከአሁን በኋላ ራሱን ይችልልኛል። እኔ ሁላችንም እንዲህ ነው። ትሬንዱ እንግዲህ እንደቀጠለ ነው። ስታይሉን ላቀየረ፣ ስታይሉን ላቀየረ። አንደኛ ማርሽ አላዋጣ ሲል በሁለተኛ አደረገው። ምንም የለም። አድቨርታይዝ ነኝ እኔ። እኛ ብዙ ጊዜ ያው የቻይና ምግብ በጣም ነው የምንጸየፈው አይደለ? የማይበሉ ነገሮች ብዙ ይበላሉ ምናምን፣ ግን እነሱ ግን ተያይዘውታል። ምንድን ነው የበሉ ያሉት? እንቁላል፣ እንቁላል ወ አያያዙን ራሱ በደንብ በቅጡ ይዘውታል። አያያዙ ራሱ ይለያል። አጠቃቀሱ ራሱ ሚጥሚጣ ሌላ ታሪክ። እችኛ ጭንቃን አድፍጣ በቃ እየከካች እያስገባች ነው። One, two, three. Give me my money. Yeah!
የሆነ ጥፋት ያጠፉ መስላቸው የሚደጋግሙት ነገር ሁሌ በቃ። እንግዲህ እንደምታዩት ይሄ የኔ ቤት ነው፣ ይሄ የጎረቤት ቤት ነው። ያው የቤት ኪራይ ቢጠብቁት አልከፍል ብሎ በውጭ እንደምታዩት ሳባት ተበየደ። ውስጥ ነው ያለ ተከራይ፣ ውስጥ ነው ያለ። ኧረ አይደረግም፣ ኧረ አይደረግም። እዲ just give me my money. አልገባኝም። ጀስት ጊቭ ሚ ማይ ማኒ። ኧረ ተው፣ አልገባ። የሆነ ሰርፕራይዝ ነገር ያሰማችኋታል። ሰርፕራይዝ ደስ ይላል። ቆይ አክስቴ ግን የሰርግ ዘፈን ታውቂያለሽ? ድሮ በትግርኛ ክፈቱ ዝፈኑ ሲባል በትግርኛ ሰርግም ሲሆን ትግርኛ እኔ የነበርኩም ዘፍ ነው ሎሚ ጽባ ቫይታሚን ሲ ካልሲየም ነውና ለድድማ ሀይላሎ ጠቃሚ ነውና ሎሚ ጽባ ቫይታሚን ሲ ካልሲየም ነውና ለጥርስም ለድድማ ሀይላሎ ጠቃሚ ነውና እሰይ ያዘው በለው ትላለ። እንዲህ አረኛ ፈታ ብለን ሊኖር ነው? አራት አካብሉብን እላችሁ ነው ወይ? ነኒ አሀይላሎ ለሌላሌላሌላሌላሌላሀይላሎ ነኒነነነነ ሎሚ ጽባ ቫይታሚን ሲ ለጥርስም ለድ። ይህ ግን ሰርግ ላይ ያስበሽታል። ሰርግ ላይ ከባድ ቤቲ እምቧ ቫይታሚን ሲ ካልሲየም ነውና ለጥርስም ለድድማ ሀይላሎ ጠቃሚ ነውና ብዬ እኔ በትግርኛ እንኳን ዘፈን አለኝ። ገራሚ ዘፈን ነው። በተለይ አሁን ላይ ከሚወጡ 90% ሙዚቃዎች ይሄ ሃንስ ዳውን ዘ ቤስት፣ በጣም ይሻላል። ሰርግ ላይ መቆጥ ያለበት ይሄ ነው። ሎሚ ጽባ ቫይታሚን ሲ ነውና ከቲክቶክ ላይ ታይ ጊቭ ሚ ማይ ማኒ ለፋዘር እንጨው ስትለው ሆን ይህም ቪዲዮ እድሜ 20-30 ቤት ከሆነ እየው፣ አለበለዚያ እለፍ። ምንም አይጠቅምህም። ሩህ ሂድ ሩህ። ምንም አናወራም። ሩህ ይኸው። ምን እናርግ? ምን አርገን ነው እንደዚህ የተረገምነው? የዋስ ሲስተሙ ላይ የሆነ ልክ ያልሆነ ነገር አለ። ላኑ ከኛ በፊት ያሉት ኖሩ፣ ከኛ በኋላ ያሉት እየኖሩ ነው። ላኪን ናህና እንደዚህ መሀል ላይ ማድሪ ማስታወቂያ ነን ወይ ዘለልን? ሹፍ፣ ከኛ በፊት ያሉት በደስታ ኖረው አገቡ፣ ከዛ የልጅ ልጅ አመጡ፣ የልጅ ልጅ ሀበ አገባ። ላኪን እኛ በዚህ ሁሉን አልገባን። ያኒ መሆን ያለበት እኛንን ትራንስፈር ማድረግ የነበረብን ሳህላ፣ እኛ አልነበርንም፣ ሁላችንም አልነበርንም። ከዛ ከኛ በኋላ ያሉት በቅለው ነው ያደጉት፣ በቅለው ነው ያገቡት፣ አናቅም። ላኪን እኛ አልነበርንም። እኛ ስንወለድ ሲስተም አልነበረም። ሀበ ሳሪ የንግድ ባንክ ሲስተም ወይ ኑሮ ሲስተም። አሻን ከዛ ምንም አይነት ጥያቄ አትጠይቀኝ። አገባህ? ላ እኔ ገራ አገባህ ምንም ትጠይቀኛለህ? በመሽከላ ይሄ ችግር እኮ ኢትዮጵያ ውስጥ ብቻ አይደለም፣ ላ አለም በሞላ ያኔ ላትጉሊ ውጪ ብወለድ ላ 1990 ምናምን 1980 ምናምን ሀዶለ ኩሎም ከደ ተረግመናል። ወለ የሆነ ነገር አለ አላቅም። ብቻ ማፊ ያልፍልሃል፣ ላ ታልፋለህ። ይህ መልእክት ለሴቶችና ለእናቶች ይድረስልኝ። እባካችሁ እባካችሁ ቂቤ መቀባት ካልፈለግን አታስገድዱን። በተኛንበት አሳቻ ሰዓት በመጠቀም የሆነ ነገርን ተገን በማድረግ አምጥታችሁ ልብጥ የምታደርጉት ፕሊስ። ይህም መልእክት ሼር እናድርግ፣ ሁላችንም ይድረስ። እኔን አባቴ አይዞ አይዞ፣ ታገል ታገል፣ በቃ ራስን ቅበር። አዎ አዎ፣ እንደዛ ሌሎቹ በቃ ይመስል ጦርነቱን አሸንፏል።
ማለት ለጤና ጥቅም አለው ጥሩ ነው ምናል አሪፍ እሺ ግን ካልፈለግ እኔ ይህን ስላችሁ ሽንኩርት ቤታ ከልብ ምርር ያለኝ ነገር እሱ ነው በማላውቀው ሁኔታ ቅቤ ጭንቅላቴ ላይ ያገኛሉ እና ብዙ ጊዜ እሱንም ለመበቀል ኢቨን ቪዲዮ ራሱ ከዚህ ፊት የለቀኩት አንድ ቪዲዮ አለ ላይክ ሴቶች ሳፈልጉት ቅቤ መቀባት ምን እንደሚመስል ለማሳየት የሰራ ነው አንድ ቭሎግ አለ እዚህ ጋር ከዚህ ቪዲዮ በኋላ መጨረሻ ላይ እዩት። ግን በጣም በቃ ያናዳል። አይደረግ የሆነ ሎሚ ጸባ ጸብ የሚፈጥር ነገር ሴቶችን ሰላም ስል ሚስት የምታስበው እውነታው ሰው አይ በቃ ከፍቅር የመነጨ ነው። የእሷና የእሷ ብቻ አድትሆን ሳይገባቸው ይገባኛል የሚሉ ሰዎች ይበዛሉ። በነገራችን ላይ የካስማሰን ሙዚቃ አራዳ ለመባል የካስማሰን ሙዚቃ ምናምን አንተ የካስማሰን ሙዚቃ ካልገባና ካስማሰ ካልተመቸ ምንም ሙዚቃ ወክ ምናምን ሰው ይገርመኛል። ካስማሰ ራሱ አልገባውም የራሱ ሙዚቃ ሲመጣ ኔክስት አድርገው ነው የሚለው። እስኩሪስ እኮ ነው እስኩሪስ ነው በቃ ሲሪየስ ሆኖ ምናምን ሲሪየስ ካስማሰ ራሱ አልገባውም ኔክስት ነው የሚለው። ከፈለግክ ስማ ከፈለግክ አትስማ አይነት ነገር ነው። ገባ ሙዝ በዳቦ ብላ ካልሆነ አትብላ ምናምን አይነት ነገር ነው ይመስለኝ ካስማሰ ሙዚቃ። በዛ ላይ ደግሞ አዲስ የተለመደ ትሬንድ አለ በእኛ ሀገር። አሁን አስጊ ያስጀመረው ቁርጥ ቤት ከፍቷል። እንዳሾ ሳንቾ ያሬድ ምናምን የተከተሉት ካስማሰ ሱቅ ከፈተ እንዴ? ምን ቤት ነው እሱ? ሸምሶ አይደለ? ሙስባ አይደለ? ምን ቤት ሆኖ ነው? የለም የለም እንጂ ዱቤ አይጠየቅ ሳንቃ ሱቅ። የለም የለም እንጂ ዱቤ አይጠየቅ ሳንቃ ሱቅ። ምን አገባው? እንጠይቅ ከከለከለ ራሱ ባለ ሱቁ ይከልክለኝ። ምን አገባው? ካስ ጭራሽ እሱ ወይን እሸት እንጠይቋት እንዲያኔ ያለችው አመል ወርቅ ደ የት እናውቃቸዋለን? ወይን እሸትንም ሆነ አመል ወርቅ ካስማሰ እኮ ነው የሚቀርባቸው። ላለመስጠት ከፈለግ ካስማሰ ብር አልሰጥም ነው በቃ። ወይን እሸት ጋር ለምን ትልከኛለህ? ለምን ጠይቃታለሁ? የታውቃታለሁ ወይን እሸትን ካራክተር ናቸው ሲጀምር ወይን እሸት እና መልወርቃን ወይን እሸት ጋር ቤት አመልወርቅ ጋር መላኮ ይቀራል። እኔ በዛ ላይ ደግሞ ትንሽ ምናምን አለ ቀምቅመ ምናምን ከሰማከው ያገኛል ፍሪኮ ያገኛል። የካስማሰ ሙዚቃ ጨብሳ አትስማ። ልክ አይዘፍንም፣ ይናደዳል፣ ከፈለገ ውሃ ይጠጣል። ላሽ ልክ አይዘፍንም። በቃ ቼክ አድርግ፣ ሁልሽም ስልክ አለ፣ በስልክ ቼክ አድርግ። የካስማሰ ሙዚቃ ከፍተህ ቼክ አድርግ። ጠብሰ ከሆነ ልክ አይዘፍንም፣ ሊያቋረጥ ይችላል በመሀል ምናምን። ከዛ ባለፈ ካስማሰ አሪፍ ራፐር ነው፣ አሪፍ ሙዚቀኛ ነው። እኔ ይመቸኛል፣ የእናንተን ምርጫ ግን አላውቅም። ካስማሰ ኢንዱስትሪ ውስጥ የሆነ ጋፕ የነበረውን ነው መጥቶ ፊል ያደርገው። ለዛም ይመስለኛል ወዲያው በቃ ጀስት ላይክ ዳት መሰማት የጀመረው እና በጣም ጎበዝ አርቲስት ነው። ስታይሉም ደግሞ እስከዛሬ ካየናችሁ ለየት ያለ መሆኑ ጎልዲገር ጎልዲገር ዛሬ ደግሞ ኬት ተገኘሽ እንዴ? ስደውል እኮ አታነሽ። ምን ነው ጠፋሽ? ዊናትዬ በጣም በጣም ቢዚ ነበርኩ። አሁን ራሱ እኮ ሲጨንቅ እኔ ደወልኩለት። ምን እኔ ልጨነቅ? በእናትሽ እንደዚህ አትበይ። ምን ገጠመሽ? የገጠመሽ ነገር አለ? ምን ያልገጠመኝ ነገር አለ? እኔ ልገጠምልሽ። ምንድን ነው? የሆነች ትንሽ ነገር ጀምሬ ናትዬ፣ እና የሆነ ገንዘብ ያስፈልጋል ተባልኩኝና ጨንቀኝ ናት እያለልኝ ብዬ አንተ ጋር ደወልኩ። አለው የት ሄዳለው? እኔ መከታሽ። ስንት ብር አስፈልጎሽ ንገሪ። ጆም እንደማታሳፍረኝ አቅ ነበር። 150,000 ብር ያስፈልግሻል ተብዬ አንተ ጋር ደወልኩኝ። 150,000? አዎ። እኔ በቃ እውነትም አንቺ ልጅ እኔ ነሽ። እንዴት አሁን የተረዳሁት ይህን ነው። በቃ አየሽ፣ ባልና ሚስት ከአንድ ወንዝ ይቀዳሉ አይደል የሚባለው። እኔ ራሱ አሁን 200,000 ብር ቸግሮኝ እየፈለግኩ ነበር። አንቺም ደግሞ 150,000 ቸግሮሻል። ምን እናድርግ መሰለሽ፣ ባለፈው ሩም ስትገባ ይቼሽ ወንድሜን ያልሽ ልጅ የለም፣ እሱን ጠይቂ ውስጥ እሱን 350,000 አድርገሽ ጠይቂ። የኔ 200,000 አንቺ 150,000 ታሚ ግጣም የዘጋችሁ አሁን ለአሽከርካሪ ሹፌር ምን ያቃዥሃል ብትሉት፣ በዘንባባ መጨት ነው። አሁን አንዳንድ ሹፌሮች ያሉበት ሁኔታ እዚህ ድረሱላ ደርሷል። ይህ ነገር አደራሽ እፉ ነው። ይህ ነገር ይፋጃል። እናቴ አደራሽ፣ የኔ ስዊት አደራሽ። በቃ እንደዚያ ሙዶች የተጠቅመው መኪናውን እንዲህ ካልተማጸንም በቀር
እንደ አይነት ሙዶችን መጠቀም። አንዱ ቻለ ብለው ሸኙኛል፣ አንዱ ደግሞ የተወሰነ አለብህ፣ አንዱ 200 ሺህ አለብህ ብለው መኪናዋን ወሰዷት አሉ። በቃ እንደዚህ አይነት ሁኔታ ላይ ያለ ነው። ያው አዳሚያው ተጠንቅቆ መንዳት ሳይወድ ለግዱ። እኔ አንዳንድ ቅዳሜና እሁድማ ሲመስለኝ በቃ ሆን ብሎ ነው የሚመስለው። በቃ ቤት መሄድ ሲደበራችሁ ትንሽ ፖል ያላት ሞት እንዳንድ መፍትሄ የሆነበት ጊዜ ነበረ። የዘንባባ ፍርሃት አሁን የሰከረ ሰው እንደዚህ በ30 ሰከንድ ሶቨር አፕ የሚያደርግ ነገር ነው። በጣም አምስት ሚስቶች መሄድ የሌለባቸው ቦታዎች። እሺ፣ አንደኛ በታክሲ ወይም ደግሞ በራይድ መሄድ የለባትም። እንዴት ነው ሌላ ወንድ ከአንድ ቦታ ወደ አንድ ቦታ የሚያደርሳት? በጭራሽ የማይሆን ነገር ነው። ሁለተኛ ሬስቶራንት፣ እንዴት ነው ሚስት ሌላ ሬስቶራንት ገብታ ወንድ ልጅ ወይም ሼፉ ሰርቶላት አብልቷት ይጣፍጣል ስትል በጣም የሚያቃጥል። ሶስተኛ ምግብ ኦንላይን ላይ አዛ ወንድ ልጅ ማድረስ የለበት። እንዴት ነው ሌላ ወንድ ምግብ ለሚስት ይዞላት የሚመጣው? የማይሆን ነገር ነው። አራተኛ ኳስ ጨዋታ ማየት፣ እንዴት ነው ሚስት ሌላ ወንድ ሲጫወት እያየች ምታጨበጭበው ምትደ? ከባድ ነው። ምን አይነት ነገር። አምስተኛና የመጨረሻው ሴት ልጅ መማር የለባትም፣ ዩኒቨርሲቲ ወይም ኮሌጅ መሄድ የለባትም። እንዴት ነው ሌላ ወንድ የሚያስተምራት? የማይሆን ነገር ነው። የማይሆን ነገር ነው። በዚህ መልኩ ካየነው ከባድ ከሆነ እውነት ከሆነ ሚስትን እውነት የምትወዳት ከሆነ የኔ ነሽ ብለህ ብታስብ እንዴት ነው ሌላ ወንድ እነዚህን ሁላ ነገሮች እንዲያደርግላት የምፈልገው የምፈቅደው? ራሱ አብዛኛውን ቆንጆ ሴት ሲንግል ናት። ምክንያቱም ወንዶች ብዙ ወንዶች ይፈልጓታል ብለው ስለሚፈሩ። አይደለም እናቴ፣ ጢባርሽ ነው፣ ጉራሽ ነው። ጉራሾች እንደ እጣን ነው የሚንቦሎ ሌው ገና ስታልፊ ማለት ነው። ያሻሻል፣ ያስሮጣል፣ ያስ አፌ ቁርጥ ሌት ማይ ማውስ ከትፎ በቃ ይህ እኮ ነው። ሽንኩርት ይፈልጋል። ልዘዝላችሁ ሽንኩርት ዘ ስንት ኪሎ ስንት ነው? ሽንኩርት ስንት ነው? አባ ስንት ነው ኪሎ? አው ሶስት ከሀያ አልተወደደም፣ አልተወደደም። ሶስት ከሀያ ኪሎ ትገዛለህ ሽንኩርት? ቴሌብር አለ፣ ቴሌብር አለ፣ ባንክ አለ። ና ሽንኩርቱ እንግዲህ ይህን ይመስላል። ሽንኩርቱ ታ እንዴት አያችሁት? ይሄ ግማሽ ኪሎ ነው። ኪሎ 300 ግማሹ 160 ማለት ነው። አሪፍ ልጁ ሊሰሩት ነው። ሁሉም በዚህ ፕራንክ የተሰራ ሰው እንዲህ ቢያደርግ ደስ ይሏል። ወስዶ ልቡ የተከበሩ የምንወዳቸው የምናስብላቸው የምንጨነቅላቸው ሼህ መሐመድ አላሙዲን እንግዲህ እሳቸው የሚጨነቁላት የሚወዷት የሚያስቡላት ማህደር እንግዲህ ጠፍታባቸው ማህደር መታለች። ሰሞኑ እንግዲህ አንድ ፎቶ በጣም ሶሻል ሚዲያ ላይ መነጋገሪያ ሆኗል። ዋንትያ አገባች የሚልና አዳሜ ስታንቀላፊ ዋንትያ ናሁምን እፍፍ አዳሜ ቁሙ ቀሩላ በሰላሳ በአርባ ዓመትሽ ስትጃጃይ ዋንትያ ደብል ፌስ አባቴ ይመችሽ። ዋንትያ እንግዲህ ፎቶ ይሄ ነው የተለቀቀው። በጣም ልጅቷ ዋንትያን ትመስላለች፣ ግን ዋንትያ አይደለችም። እንግዲህ ልጅቷ እቺ ነች፣ ዋንትያን ትመስላለች። የሆነ ነገሯ አደለ። ሽንኩርቱታ የዛሬ ቪዲዮችን ይመስል ነበረ። ያው ያለማብራትም እንግዲህ እንደምንም ይህን ቪዲዮ ለማውጣት ሞክሬያለሁ። ለእናንተ እንግዲህ አሪፍ ነገር ለማሰናዳት ሞክሬያለሁ። እንደተመቻችሁ ተስፋ አድርጋለሁ። አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ። በቀጣይ ቪዲዮ አገኛችኋለሁ። አይ ላይ ኦል ሀበሻ ኔሽን አው